ቤታችን እዚህ ለመረስ በጣም መረቀት አለው። በዛ ላይ ደግሞ ሆን ለመቅዳት ዳገት ያለው ቦታ ነው። በጣም አስቸጋሪ የሆነ ቦታ ነው። እዚህ ሆ ቦኖ አለ፣ ግን ያኛው ቦና አይቀደም። ብዙ ቀናት ሆኖታልን የቆመ፣ ግን ብዙ ጥራቱን የጠበቀ ውሃ የለም። ተበክሏል ሆ ማለት ነው። ሴቱ ስራውን ትቶ በወንዝ ነው የሚውል። በቃ ከምንሰራበት ወንዝ የምንውልበት ነው የሚበልጥ። ወር ላይ ውሃ ሙሉ አለ፣ ሙሉ መብራት አለ ተብሎ አይታሰብም። ሙሉ በሙሉ የለም ብለን ብንይዘው ነው የሚሻል። የምናመጣበት ከምንጭ ነው። እዚህ ጎርፍ ሲገጭ ከዋለ ውሃ ነው የምንወስድ። ልጅ ነው የምንጭ ውሃ በመጠጣት ስንትኛም ተምረናል፣ ስንትም አይተናል። የምንጭ ውሃ ጠጡ ነበር የምንባል፣ ግን የምንጭ ውሃ በመጠጣታችን የእኛ ራሱ በቃ ለብዙ በሽታዎች እየተጋለጥን ያለን። በጣም ከባድ ችግር ደርሶብናል። እኛ መብራት ሲኖር ይመጣልናል፣ ያውም ቀና ይመጣልን፣ ማታ ማታ ይመጣልናል። ሌሊት ይኸው 9 ሰዓት 10 ሰዓት አጋጣሚ ደግሞ አጠገብ ያለው ቦኖ ተከፈተ፣ የኛ ይቀዳል ነው። አሁን በስተማን ይኸው ሳምንቱን እንደውም አልቀዳልም። አጋጣሚ ይኸው ባል እግዚአብሔር ምክንያት ምናምን ሲሆን ይቀዳልናል። ስለዚህ አማራጭ ከየት? ርቀቱማ ያው በጣም አሁን ጠዋት የመጣን ግን አሁን ያቀና ነው። ስንት ሰዓት ፈጀብን? አንድ 4 ሰዓት ይፈጅብናል አንድ ስራ ውሃ ለማምጣት። ወይ እኛ ያሰብነውን ስራ መስራት አንችልም። ቤት እዚህ ሆነ የምንውል ስነድም ስራ ብዙም አንሰራ። ቤት ርቀት አለው የምታመጡበት ውሃ? ርቀቱማ አለው። ምን ያህል ጊዜ ይፈጅባችሁ? አሁን ጠዋት ነው የመጣን ግን አሁን እስካሁን አይደለም። የምታመጡት ውሃውን ንጽህናው የተጠበቀ ጤና ያው ችግር እያመጣ ነው ስንጠጣው። ቢያምን ከውሃውን የመጣን እንግዲህ ላይ ቆሻሻ እየተደፋ ታች እየሄደ እንትን ይደፋል፣ አብሮ ይደበለቃል ከምንጩ። ያኛውን ጠልቀን ይዘን እንመጣለን። ከአንቺ ተማሪ ነች። በትምህርት ላይ ያሳደረው ተጽዕኖ በኋላ ቀዝ ምንድን ነው? ያው እዚህ ውሃው ስመጣ እዚያው ስቀዳ ይረፍድብኛል፣ እዚያ ይቀጣብኛል። እዚህ ከተማ ውሃ አገልግሎት ላይ ከመጀመሪያው ስነሳ የሶርስ ችግር አለ። ያ ማለት የቦሮሆል፣ ሁለተኛ የትራንስፈርመር፣ ሶስተኛ ደግሞ የሪዘርቨር ካፓሲቲ ማለት የታንከር ማለት ነው። ከዚህ አኳያ ከፍተኛ ችግር መኖሩን እነዚህ ሶስቶች መሰረታዊ የሆኑ ከፍተኛ የሆኑ ጥያቄዎችን ለሚመለከተው አካል አስተላልፈን፣ ነገር ግን የሚመለከተው አካልም ምናልባት ለእኛ እስካሁን ድረስ ያላሳወቀን ያለንበት ደረጃ ነው ማለት ነው። ስሜ አያሌው ወጋለ እባላለሁ። የቦርድ ሰብሳቢ ነኝ። ምንድን ነው ከአዲስ ዓለም ከተማ ውሃ አኳያ ያው የቦርድ ሰብሳቢ እንደመሆን መጠን በየወሩ ውይይት እናደርጋለን። የውሃ ፍትሐዊነት ለሕዝቡ እየደረሰ ነው አይደለም የሚለውን እንገመግማለን ብዙ ጊዜ። ነገር ግን ከዚህ በፊት የተሰራው ወይም ደግሞ የተቆፈረው ጥልቅ ጉድጓድ ቢያንስ ሁለት ነው ያሉ፣ አንዱ የቅርብ ጊዜ ነው፣ አንዱ ደግሞ ትንሽ ቀደም ብሎ የተሰሩ ናቸው። ሁለቱም ሲደመሩ 5 ሊትር ፐር ሰከንድ ነው የሚያመነጩ። ግን ህዝቡ ከዚህ በፊት ያው በነበረው ህዝብ የተሰራ ቢያንስ ከ5000 እስከ 8000 ላለ ህዝብ አካባቢ የሚሆን ነው ተሰርቶ የነበረ። ነገር ግን አሁን ላይ ከአጎራባች አካባቢዎች በጣም በርካታ ሰው እየፈለሰ እየመጣ የከተማው ህዝብ በጣም ጨምሯል። እስከ 21000 በላይ የደረሰበት ሁኔታ ነው ያለ የህዝቡ ቁጥር እና ከዚህ ጋር ደግሞ ይህን ሁሉ ህዝብ በዚህ ውሃ ማርካት አልተቻለም። ምንድን ነው በወረዳው አቅም የሚፈታ አይደለም። አሁን ይህን ጥልቅ ጉድጓድ ለመቆፈር ወይም ደግሞ ህዝቡን ተጠቃሚ ለማድረግ በወረዳው አቅም የሚፈታ ስላልሆነ ችግሩን ለዞንም ማሳውቀን የዞን ውሃ መምሪያ ኃላፊ መጥተው ፊት ለፊት እዚህ ቁጭ ብለን ተወያይተናል። በችግሩ ዙሪያ እንግዲህ በቀጣይ ችግሩን ወስደን የሚቀጥለው አመት ላይ ያው ጥልቅ ጉድጓድ መቆፈር እንዳለበት የተነጋገርንበት ሁኔታ አለ። ህዝባችን ግን በጣም በውሃ አጥም በጣም እየተጎዳን ያለ በተለይ ያለውንም ውሃ በፍትሐዊ በሆነ መንገድ ለማከፋፈል ወይም ለህዝቡ ለማድረስ አንደኛ መብራት ያስፈልጋል። ያው በጄኔሬተር መግፋት ስላልቻለ ጄኔሬተሩ አቅሙ በጣም ደካማ ስለሆነ መግፋት ስላልተቻለ የግድ መብራት ነው። መብራት ደግሞ እንደሚታወቀው
በጣም የሚቆራረጥበት ከሳምንት ሁሉ አንድ ቀን ውሃ ማገኝበት ሁኔታ ይከሰታል። ይህንን እንግዲህ ከዚህ ጋራ ምንድነው አንደኛው ችግር መብራት ሲመጣ ቢያንስ ያለችቷን ለህዝቡ ለማድረስ እንሞክራለን። ያም ሆኖ በተለይ አንዱ ጥልቅ ጉድጓድ ላይ ያለው ትራንስፎርመር ከግለሰቦች ጋር የተያያዘ ነው። ብቻውን ለጉድጓዱ ወይም ደግሞ ለውሃው ብቻ መሆን ሲገባው ወፍጮ የተለያዩ አገልግሎቶች የሚጠቀሙበት ቀጥታ ከዚያ የተሳበ ጋር ከመሆኑ ጋር ተያይዞ ወፍጮ የሚፈጭ ወይም ደግሞ ስራ ላይ የሚውል ከሆነ ውሃው መግፋት አይቻልም። ስለዚህ ወፍጮ ሲያቆም ሌሊት ላይ ማለት ነው፣ ወይም ደግሞ በበዓል ቀን ካልሆነ በስተቀር ውሃ መግፋት አይቻልም እና ከዚህ ጋር ተያይዞ ህዝቡ በጣም ጥያቄ ያነሳል። እንግዲህ እኛ ችግሩን እያየን ነው፣ እየገመገምን ነው። የሚመለከተው አካል ይህን ችግር ተረድቶ ድጋፍ ተደርጎ በቀጣይ የህዝቡ ጥያቄ የሚመለስበት መንገድ ይመቻች የሚል ሀሳብን ያለ። የታንከር ችግር አለ። እንግዲህ ምናልባት አይታችሁት ከሆነ ታንከሩ ለአንድ ለሆቴል ያህል ማለት ለሆቴል በሚሆን መጠን ካልሆነ በስተቀር ለዚህ ከተማ ህዝብ የሚበቃ ውሃ ሊያጠራቅም የሚችል ሪዘርቨር አይደለም ያለ። ከእሱ ጋር ተያይዞ ጥያቄው ትክክል ነው፣ ችግር አለ። ቢያንስ ማለት ሪዘርቨር ቢኖር ያለውን ውሃ ገፍቶ እዚያ ላይ አጠራቅሞ ቆይቶ ለህዝቡ ለማድረስ ያው ሪዘርቨር ቢያንስ ጨምር የተወሰነ ችግሩን ይቀርፏል የሚል ሀሳብ አለኝ። እሱ ላይ ችግሮች አሉብን የሚል ሀሳብ ነው ያለኝ። ነው እንግዲህ እኛ መፍትሄ ይሆናል ብለን ያሰብነው ያው ቅድም እንደተናገርኩት ከዞን መምሪያ ከመጡ ወንዶች ጋር ተወያይተናል። ከህዝቡ ጋር ተያይዞ ያው መቼም መንግስት ሁሉንም ጥያቄ ሊፈታ ስለማይችል የህዝብ ተሳትፎ እንደሚያስፈልግ ተነጋግረናል። ህዝቡ ያው በውሃ ጉዳይ፣ በልማት ጉዳይ የአካባቢያችን ማህበረሰብ ችግር የለበትም። የሚመራው ሰው ካገኘ፣ ችግሩን የሚያስረዳ ሰው ካገኘ ገንዘብ ለማውጣት ችግር ስለሌለበት ተወያይተን የህዝብ ተሳትፎንና ክልሉ በሚደግፈን በቀጣይ ችግሩን ለመፍታት ነው እየተነጋገርን። የሚቀጥለው አመት ላይ አንድ ጥልቅ ጉድጓድ ይቆፈርላችኋል የሚል ቃል የተገባበት ሁኔታ አለ። ከዞን መሪዎች ጋር ስንነጋገር ከእኛ ደግሞ የሚጠበቅብንን ህዝቡን አወያይተን የህዝብ ተሳትፎን ጨምረን ከመንግስት አቅም ጋር ሲደመር የተሻለ የህዝቡን ችግር እንፈታለን ብለን አስበናል። በዚህ እንግዲህ ያው የሚመለከተውን አካል ቀጣይም እያወያየን የምንደገፍበት ሁኔታ እናመቻቻለን በሚል ነው የተግባባ።